መመረጥ ተለውጦ ሀገርን ለመለወጥ በሚል ርዕስ ከክልል እስከ ቀበሌ አመራርና አባላት ድረስ በሲዳማ ክልል የስልጠናና የግንባታ መድረኮች ሲካሄዱ መቆየታቸውን የገለጹት የሲዳማ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም ማርሻለው የአገልጋይነት መንፈስን በመላበስ ህዝቡን በእኩልነት ማገልገል የሚያስችሉ ስልጠናዎችን ሲሰጡ መቆየታቸውን በመግለጫቸው አመላክተዋል። ከብልጽግና አስተሳሰብና መሪ ያፈነገጡ ነገሮች እንዳይኖሩ እነዚህን ሊያስቀር በሚችል መንገድ ስልጠናዎችን ስንሰጥ ነው የነበረው። ለዜጎች ክብር በመስጠት በማገልገል ምክንያት የሚመጡ ግለኝነቶችን አስቀርቶ ጥቅመኝነትን አስቀርቶ ሁሉንም ህዝብ እኩል በማገልገል ልክ ያልሆኑ አስተሳሰቦችን አስቀርቶ በኩል ህዝብን ማገልገልና የህዝብን ተጠቃሚነት ማረጋገጥ እንዲቻል ታሳይ በማድረግ እነዚህ ስልጠናዎችን ሲሰጥ ነው የነበረው። አመራሩ የብልጽግና እሴትና መርህን ተከትሎ ህዝቡን በማስተባበር የልማት ስራዎችን በጥንካሬ መስራት የሚያስችለውን ስልጠና እንዳገኘ አቶ አብርሃም አንስተዋል። በክልሉ በበጋ መስኖ የተጀመሩ ስራዎች መኖራቸውን የገለጹት የጽህፈት ቤቱ ኃላፊ በ17 ወረዳዎች መካናይዝድ ድርሻን በመጠቀም ህብረተሰቡ ከድህነት መውጣት እንዲችል እየተሰራ ነውም ብለዋል። በክልሉ በግንባታ ሂደት የተጓተቱ መሰረተ ልማቶችን በማጠናቀቅና አዳዲሶችንም በፍጥነት መጀመርና መጨረስ እንዲቻል ውይይት መደረጉ በመግለጫቸው ተመላክቷል። በርካታ ወጣቶች ተመርቀው ወጥተው ስራ ያጡ መሆናቸውን ጠቁመው ወጣቶቹ በተማሩበት መስክ ራሳቸውን በመለወጥ ሀገራቸውንም መጥቀም እንዲችሉ በሚያስችሉ ጉዳዮች ላይ ውይይት መደረጉንም አቶ አብርሃም ጠቁመዋል። በተለያየ ደረጃ ሰልጥኖ ተመርቆ ወጥቶ ስራ የለንም በመንግስት መስሪያ ቤት መቀጠር አለብን ብሎ የሚያስቡ የሚያነሱ ወጣቶች አሉ። በጀት ባለበትና ቦታ ክፍት በሆነበት ሰውን መቅጠር ባለሙያዎችን መቅጠር የማይከለከል ነው። ሲቀጠሩ በዘመድ አዝማድ በጉቦ በውድድር ሳይሆን በትውውቅ እንዳይሆን ማድረግ እንደሚያስፈልግ ይህን በደንብ የተግባቦት አርዕስት ተደርጎ ያየንበት ሁኔታ ነው የነበረው። በሌላ መልኩ እሱ እንደጠበቀው ነው። ይሄ ችግር ፈቺ አይደለም። ሰው ወጣቱ ስራን ህዝቡን ለማገልገልና ስራው ስለሚፈልግ ብቻ ከመቀጠር ውጪ ለመበልጸግ ግን አይሆንም። እነዚህን ወጣቶች ወደ ስራ ገብቶ ራሳቸውን አበልጽጎ ሀገሪቷን እንድትበለጽግ እንዲያደርጉ የስራ እድል በአግባቡ አመራሩ ተጨማሪ ስልጠናዎችና ልምዶችን አምጥቶ እነሱ ስራ እንዲያገኙ የማድረግ ስራና ነገ የተሻለ ቦታ ላይ ሊደርሱ የሚችሉ ወጣቶች መሆናቸውን በአግባቡ አውቆ ወደ ስራ እንዲገቡ የማድረግ ስራ፣ ይሄን እንዴት መስራት እንዳለባቸው ስልጠና ተሰጥቷል ማለት ነው። በነበሩ ውይይቶችም በሌብነት በጎጠኝነትና ውጤታማ ባለመሆን የተለዩ 146 አመራሮች ከኃላፊነታቸው የማንሳትና 238 አመራሮች ላይ ማስጠንቀቂያ መሰጠቱን የገለጹት የጽህፈት ቤቱ ኃላፊ በቀጣይ የማጥራት ስራው እንደሚቀጥልና በተለዩት ላይም አስተዳደራዊና ህጋዊ እርምጃ እንደሚወሰድም ተናግረዋል። በማጥራት ሂደት 2490 አመራር ያህል ወደ ግምገማ ገብቶ የማጥራት ስርዓት ውስጥ አልፏል። 146 የሚያህሉ አመራሮች በእነዚህ ሂደት ተገምግመው ወጥቷል። 146 የሚያህሉ 238 አመራሮች ተጠንቅቋል። ይሄ በግምገማ የፖለቲካዊ ውሳኔና እርምጃ የተወሰደባቸው ነው። እዚህ ላይ አናበቃ። ሰው በልቶ ሰርቆም ዳር ላይ ወጥቶ እንዲጠቀም አይደለም፣ እንዲጠየቅ ነው። መጠየቅ እንዲችል ኮሚቴ አዋቅረናል። የክልሉ ብልጽግና ፓርቲ ህዝቡን የሚያማርሩ ጉዳዮችን በመለየት ከአመራሩና ከአባላት ጋር ውይይት እንደተደረገባቸው የገለጹት አቶ አብርሃም ሌብነት፣ ጎጠኝነት፣ ውጤታማ አለመሆንና ታካችነት በቀጣይ ሊቀጥሉ የማይገባቸው ተብለው የተለዩ መሆናቸውን ጠቁመዋል። የብልጽግና ፓርቲ አንደኛ መደበኛ ጉባኤ ከመጋቢት 2-4 ከፈተና ወደ ልዕልና በሚል መሪ ቃል በአዲስ አበባ ከተማ እንደሚካሄድም ገልጸዋል።